ሰላም የቻናሌ ቤተሰቦች እንኳን ወደ ቻናል በሰላም መጣችሁ። ለዚህ ቻናል አዲስ ሆናችሁ ሰብስክራይብ ማድረግ እንዳትረሱ። ቻናሌ ይሄን ይመስላል ኢትዮ ኤዲቲንግ ስኩል። ስለዚህ ሰብስክራይብ ማድረግ እንዳትረሱ። አዲስ ጀማሪ ነኝ። የእናንተ ሰብስክራይብ ማድረግ እኔን ያበረታታኛል ማለት ነው። ቪዲዮ ላይክ በማድረግ ጀምሩ። በጣም ተወዱታላችሁ። አብሶ ዩቲዩብ ላላችሁ ሰዎች በጣም ጠቃሚ መረጃ ነው ይዤላችሁ የመጣሁት ማለት ነው። ስለዚህ ይሄን ቪዲዮ ላይክ በማድረግ እንድትጀምሩ ነግራችኋለሁ። እዚህ በፊት ያሳየኋችሁ እዚህ ጋር canava.com ይላል ዩቲዩብ ባነር ለመስራት ያዘጋጀሁት ቪዲዮ አለ። ያንን ቪዲዮ ገብታችሁ ማየት ትችላላችሁ። በዌብሳይት ነበር ያሳየኋችሁ። አሁን ደግሞ ለስልክ ተጠቃሚዎች በአፕሊኬሽን ይዤላችሁ መጥቻለሁ ማለት ነው። ስለዚህ አፕሊኬሽኑን ፕሌይ ስቶር ላይ ታገኙታላችሁ። canava.com ይባላል። ይሄ አፕሊኬሽን ብዙ ነገሮችን ከመላችሁ በላይ ለዩቲዩባችሁ በጣም በቃ ሌላ ነገር ሳትፈልጉ ሌላ ነገር ሰርች ሳታረጉ ይሄን አፕሊኬሽን ብቻ በመጠቀም ለዩቲዩባችሁ ሙሉ ነገር ከኢንትሮ ጀምሮ እስከ ባነር ለዩቲዩባችሁ ሙሉ ነገር የያዘ አፕሊኬሽን ነው። በፍሪ ነው፣ ነፃ ነው። ምንም አይነት ክፍያ አይጠይቅም ማለት ነው። ዊዛውት ወተርማርክም የለውም። ስለዚህ canava.com ብለን ሰርች እናረጋለን። canava ግራፊ የመጀመሪያ ላይ ይመጣላችሁ። ተነኩትና ታወርዱታላችሁ። ነው ኦሬዲ አውርጄዋለሁ። ስለዚህ ኦፕን እለዋለሁ ማለት ነው። ለመጀመሪያ ጊዜ ነው ያወረድኩት። እኔም በቅርቡ ነው ፕሌይ ስቶር ላይ ያገኘሁት። ስለዚህ በጣም ጠቃሚ ነው ማለት ነው። ለዩቲዩባችሁ ሌላ ነገር ዌብሳይት ለኢንትሮ ለመስራት ሊሆን ይችላል። ሌላ ነገር ሳትፈልጉ እዚሁ ላይ ሁሉን ነገር ታገኛላችሁ ማለት ነው። ትንሽ ይቆያል እስኪ ከፍት። ይሄው እንግዲህ ከፈተ። ስለዚህ አሁን እንደከፈታችሁ ታወርዳችሁ እንደጨረሳችሁ የሚያመጣላችሁ ከዚህ በፊት ኢሜል ጠይቃችኋል። ያው ኢሜላችሁን ተነግሩትና ወይም ደግሞ በኢሜላችሁ ወይም በጎግል አካውንታችሁ በዛ ታስቀጥሉትና ከዛው ትንሽ ቆይቶ ይከፍተላችኋል። እንደዚህ አይነት ፊቸር ያመጣል። ያው ዌብሳይቱ ላይም በተመሳሳይ መልክ ነው የሚያመጣላችሁ። ሎጎ ለመስራት ይሄው እንደምታዩት ቪዲዮ ሊሆን ይችላል፣ ዲዛይኒንግ የተለያዩ ዲዛይኒንጎች ለመስራት ሊሆን ይችላል። በነፃ ማግኘት ትችላላችሁ ማለት ነው። እንግዲህ ያው ለዛሬ ይዤላችሁ የመጣሁት ይሄን ነው ማለት ነው። ለስልክ ተጠቃሚዎች በጣም አሪፍ ነገር ነው። ለምሳሌ እኔ ሰርች canava የምትል እዚች ጋር እመጣና ከላይ በኩል ማለት ነው ይታያችኋል የምትፈልጉት። ለምሳሌ ዩቲዩብ ባነር ከሆነ ዩቲዩብ ባነር ይቅርታ፣ እዚች ጋር መጣትና ዩቲዩብ ባነር ብዬ ሰርቻለሁ ማለት ነው። ሰርች አረጋለሁ ማለት ነው። ትንሽ ሎድ ያረግና ያመጣልኛል። ይሄው ቴምፕሌቶች ናቸው፣ ለዩቲዩባችሁ ቴምፕሌቶች ናቸው። ዩቲዩብ ፎር ዲዛይኒንግ የሚላለ የተለያዩ ቴምፕሌቶች ናቸው ያመጣልኝ። ትንሽ ኮኔክሽኑ አዛ ስለሆነ ነው። ይሄው ዩቲዩብ ቻናል አርት የሚለው መጀመሪያ ላይ ባነር ብላችሁ ሲጽፉ ዩቲዩብ ቻናል አርት የሚል ይመጣል ማለት ነው። ስለዚህ ያው ቴምፕሌቶች ናቸው የሚያመጣላችሁ የተለያዩ። ይሄው አሪፍ ለዩቲዩባችሁ ቴምፕሌቶች አሉ። ስለዚህ ይሄንን ቴምፕሌት በመጠቀም ዩቲዩባችሁ ማሳመር ትችላላችሁ ማለት ነው። ይሄው እንደምታዩት በጣም አስገራሚ ነገር ነው ውስጡ ያለው። ስለዚህ ይሄን አፕሊኬሽን በመጠቀም ለዩቲዩባችሁ አሪፍ ነገሮችን ማድረግ ትችላላችሁ። ስለዚህ በተለይ ጀማሪ ዩቲዩበሮችም ወይም ደግሞ ብዙ ሰብስክራይበር ያላችሁ ዩቲዩበሮችም በጣም ጠቃሚ ነው ማለት ነው። ለታችኛውም ለላይኛውም ዩቲዩበር የሚሆን አሪፍ ነገሮችን የያዘ አፕሊኬሽን ነው ማለት ነው። በስልካችሁም ስትፈልጉ በፒሲያችሁ ደግሞ አለ ቪዲዮ። ከዚህ ቪዲዮ መጨረሻ ላይ የሚያመጣላችሁን ነክታችሁ ቪዲዮ ማየት ትችላላችሁ። ሙሉ ፍሪ ነው፣ ምንም አይነት ክፍያ አይጠይቅም ማለት ነው። ሞር ግን እኔ ሰጀስት ማድረጋችሁ
ከፒሲው ይልቅ ወይም ከዌብሳይቱ ይልቅ ይሄንን በተጠቀሙ ሞር ተመራጭ ነው ማለት ነው። ስለዚህ ይሄው ፍሪ ናቸው። እዚች ጋር እንደምታዩት ከዳር በኩል ከጫፍ በኩል ፍሪ ነው። ሁሉም በነፃ ነው የምናገኛቸው ቴምፕሌቶች ናቸው። ኢንትሮ ለመስራት ይሆን ይችላል። እዚች ጋር የምትፈልጓትን ሰርች ቦታ ላይ ሄዳችሁ ሰርች በማድረግ የዚህ ካናቫ ወይም የዚህ አፕ ተጠቃሚ መሆን ትችላላችሁ ማለት ነው። ይሄ አፕ most of the time ለእንትናችሁ ነው በቃ የተሰራው ማለት ለዩቲዩባችሁ ብቻ ሳይሆን አብዛኛው ግን ለዩቲዩባችሁ ነው የተሰራው። በቃ ዩቲዩባችሁን ለማሰማመሪያ ብዙ ባነሮችን ኢንትሮዎችን የያዘ ነው ማለት ነው። ስለዚህ ለዛሬ ያለኝ ይሄ ነው። ይሄን ቻናል ሰብስክራይብ ማድረግ እንዳትረሱ። ይሄ ለኔ ያበረታታኛል። ሌሎችን ቪዲዮዎች ይዤላችሁ እንድመጣ ኮሜንት ማድረግ ጀምሩ። ስለዚህ አመሰግናለሁ። ቴንክ ዩ